ዓለም ክንዱ እባላለሁ። በለጀት ቀበሌ ግብርና ጽህፈት ቤት የጽህፈት ቤት ኃላፊ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በለጀት ቀበሌ የማሎግ ልዩ ጎጥ ውስጥ ነው የምንገኘው። አሁን የምንገኘው በአቶ አለኝ አለሙ የበቆሎ ማሳ ላይ የዩሪያ አጨማመር ለማየት ነው። ዛሬ የመጣሁት ያው በያዝነው ቀጠሮ መሰረት በቆሎ ላይ ዩሪያ አጨማመር በሰለጠነው መሰረት ተሞክሮውን ለሌሎች አርሶ አደሮች ለማስተላለፍ ነው። ጥሩ ይሄማ ጥሩ ነገር ነው። የሰለጠኑትን ለሌሎች አርሶ አደሮች ለማስተላለፍ ፍቃደኛ ነኝ። አቶ አለኝ፣ በቅድሚያ በቆሎ ላይ ዩሪያ መጨመር ጠቀሜታው ምንድን ነው? ጥሩ በቆሎ ላይ ከ35 እስከ 40 ቀን ባለው ውስጥ ዩሪያ ስንጨምር አንደኛ የተክሉ እድገት እንዲፋጠን ያደርጋል። ሁለተኛ ተክሉ ምን ያህል ቆረቆንዳና ምን ያህል ፍሬ የሚይዝበት የሚወስንበት ጊዜ ስለሆነ፣ ሶስተኛ ምርትና ምርታማነትን ለማሳደግ። እሺ ጥሩ፣ በቆሎ ላይ በመስመር ዩሪያ መጨመር ያለው ጠቀሜታና ውጤት ምንድን ነው? ዩሪያን ከመበተን ተክሉ ስር ስናረግለት ተክሉ በአግባቡ ስለሚጠቀምበት የበለጠ ምርታማነትን ስለሚጨምር ነው። ውጤቱንም ስናይ እየተሻለ ነው። አቶ አለኝ፣ በቆሎ ላይ ዩሪያ ለመጨመር የሚያስፈልጉ ቁሳቁሶች ምን ምን ናቸው? ዩሪያ ለመጨመር የሚያስፈልጉ ነገሮች ሰሃን ያስፈልገናል፣ ዩሪያ ያስፈልገናል፣ የሃይላንድ ግጥም ያስፈልገናል፣ ቁፋር ያስፈልገናል። ይህ ከሆነማ እስኪ ስለ ዩሪያ አጨማመሩ አሳየኝ። በመጀመሪያ በቆሎ ማሳ ውስጥ ያለውን አረም ማስወገድ ያስፈልጋል። ይሄው አስወግጃለሁ። ሁለተኛ በቂ እርጥበት መኖሩን መረጋገጥ ያስፈልጋል። ይሄው በቂ እርጥበት አለ። ሶስተኛ ተቦቆሎ ስር 5 ሴንቲሜትር በመራቅ መቆፈር፣ ጥልቀቱም ከ7 እስከ 10 ሴንቲሜትር መሆን አለበት። በመጀመሪያ ይቺ የሃይላንድ ግጥም አንድ ኮርኪ ከድርብ ስለምትዝ በዚች ሞልቼ ከማሽላው 5 ሳንቲሜትር ርቄ እጨምራለሁ። ከዚህ በኋላ አፈር ማልበስ 5 ሳንቲሜትር ከበቆሎ እየራኩ እቆፍራለሁ ብቻዬን ስለሆንኩ። ከዚያ ከዚህ በኋላ ዩሪያ እያረኩ እያለበሱ መጓዝ ነው። አሁን ማሳያን እያጠቃለልሁ ነው። ይሄው ጨምሬያለሁ እንደዚህ። እሺ አቶ አለኝ፣ በመጨረሻ ለሌሎች አርሶ አደሮች ማስተላለፍ የምትፈልገው መልእክት ምንድን ነው? እኔ ለሌሎች አርሶ አደሮች የማስተላልፈው መልእክት ዩሪያ ከ35 እስከ 40 ቀን በመጨመር የበለጠ ምርታማነትን ለማስገኘት ውጤታማ ስለሆነ ተሞክሮን ወስዳችሁ ተጠቃሚ እንድትሆኑ እመክራለሁ። እሺ አቶ አለኝ፣ ጊዜ መስዋዕት አድርገህ ይህን ተሞክሮ ላስተላለፍክልን በጣም ነው የምናመሰግን። ሰላም ሁን። በጣም አመሰግናለሁ። ሰላም ሁን። እሺ ይህንን ማሳ በምናይበት ጊዜ ቅድም ካየነው የበቆሎ ማሳ ጋር ስናነጻጽረው ቀደም ብሎ የተዘራ የበቆሎ ማሳ መሆኑ ይታወቃል። ነገር ግን ግብዓት ላይ ዩሪያን ከ35 እስከ 40 ቀን ባለመጨመሩ ምክንያት አሁን የምናየው የበቆሎ ማሳ በንጽጽር በእድገቱም ትንሽ የቀጨጨና በመልክም በምናይበት ጊዜ የአረንጓዴ ይዘቱን የቀየረ በመሆኑ በወቅቱ ዩሪያን ያለመጨመር ያለው ጉዳት ይህን የሚመስል ይሆናል ማለት ነው።
እሺ አሁን እንዳያችሁት የቆየነው በአርሶ አደር አቶ አለኸኝ አለሙ የበቆሎ ማሳ ላይ ነው። በበቆሎ ማሳው ላይ የዩሪያ አጨማምር ምን እንደሚመስል ያየንበት ሁኔታ ነው ያለው። በቆሎ ላይ ዩሪያ በምንጨምርበት ጊዜ በመጀመሪያ በቆሎ ላይ አረም አለመኖሩን ማረጋገጥ መቻል አለብን። አረም ካለ አረም ማጽዳት መቻል አለብን። ሌላው ሁለተኛ ደረጃ በቂ እርጥበት መኖሩን ማረጋገጥ መቻል አለብን። በቂ እርጥበት መኖር መቻል አለበት። ሌላው ዩሪያ ማዳበሪያ ሊኖረን ይገባል። ሌላ ዩሪያ ማዳበሪያ የምናደርግበት እቃ ያስፈልገናል። እንግዲህ የአካባቢ ቁሳቁሶች ሊሆኑ ይችላሉ፣ ሳህን ሊሆን ይችላል፣ ሌላ ጥራር እንደዚህ ሊሆን ይችላል። እሱ ሊኖረን ይገባል፣ ዩሪያ የምናዘጋጅበት የምንይዝበት። ሌላው ዩሪያ የምንጨምርበት አንድ ሀይላንድ ግጣም ያስፈልገናል። ያም የሀይላንድ ግጣም ለአንድ በቆሎ ዩሪያ የሚጨምርበት 7.2 ግራም ስለሆነ ወይም አንድ ኮርኪ ተድርበብ ስለሆነ እሱን የሚይዝ አንድ ሀይላንድ ግጣም ያስፈልገናል። ሌላው ቁፋር ያስፈልገናል ማለት ነው። እነዚህን ካሟላን በኋላ በበቆሎ መካከል ከበቆሎ 5 ሴንቲሜትር ራቅ በማለት ዘለቅ ብለን ቆፍረን ከሰባት እስከ 10 ሴንቲሜትር ዘለቅ ብለን ከቆፈርን በኋላ ዩሪያ እናደርግና ወዲያው ስለሚተንና ከጥቅም ውጭ ስለሚሆንብን ወዲያው እያለበስን ለበቆሎው ጥቅም ላይ እንዲውል ማድረግ መቻል ይኖርብናል ማለት ነው። ይህንን ተግባር ይህንን ስራ በሚባለው መሰረት ሌላውም አርሶ አደር መተግበር ከቻለ በቆሎ ላይ ምርትና ምርታማነትን ማሳደግ ይቻላል ማለት ነው።